ሆነሽ እናቴ የሁሉ ደስታ እጅ ጥናሻለው ጠዋትና ማታ። ማርያም ማርያም በሉ ዓለም የረሳችው በአማላጅነቷ ከፍ ትላላችው። Ah.
Thank you.
Let's go see the
Thank you.
ደስተኛ ነን። መቃለች ደግሞ በእጃቸው ስለራሳቸው ሁሉ ናቸው።
Są rady, są rady, ja cię ciągle nie są rady. I am not.
Yeah.
እሱ ብቻ አይደለም፣ እኛን ብቻ አታጠቁም። እናንተ ቀድማችሁ ሲሆኑ ሞባይላችሁ ቁጥሩ መጽሐፍ ነው። ሰሪት ደብረ መድኃኒት እንዲህ አይነት ሞባይል አለ፣ አግዙን ማለት ነው። ሰሪት ደብረ መድኃኒት ህንፃው እየተሰራ ነው፣ አግዙን ማለት ነው። ሰሪት መድኃኒት ያለን ላይ እንዲህ አይነት ጸበላን የፈውስ ቦታ ኖ ተጠቀሙበት ማለት ነው። ሰሪት ደብረ መድኃኒት ምንም ጫጫታ የለው፣ ገዳም ነው። ንሶ የያዙበት ብለን እኮ ማስተዋወቅ መቻል ሁላችንም ሚዲያ ሆነ ቤተክርስቲያናችንን ማሳደግ ከኔና ከእናንተ ይጠበቃል። ምላል መሰራለ መስላል ምን ወደ ያላችሁት ህፃናት ብቻ ነው ነገር የለብን። እናንተ ስተናገሩ አቅማችን ተፈቀር ሞባይሉን እንጠቀምበት ስለሆነ እንጠቀምበት። ሌላ ተራራ ወደ ሚወደድ ከመጽሐፍ ይልቅ እግዚአብሔር ኃይሌ ነው አምባ መጠጊያዬ ነው ብለን ብንጽፍና ሰርቴ ደብረ መድኃኒት እንዲህ ያስፈልገዋል ብለን ብንጽፍ ለእያንዳንዳችን ዋጋ አለው። የሰጠ ቀጠሮስ ያሰጠ የሰራ ያሰራ ያነበበ የተረጎመ። ስለዚህ የናናተን ውቃስ ክሰን ቦታችንን ማሳደግ እንድንችል አምላካችን ይርዳ። በድጋሚ ለገስ ሳያና ሞቀላን ልላቸው አመስግናል። ሌላ ደግሞ ከታችን ፌሜን 1000 ብር ለጉባኤው ውላና ወጪ አድርግላለች። እሷን ማመስግን ወለን ለመታን መጋበዝ እስኪያስቡት የሚያወርደው አንድ ሰዓት ሙሉ ወንጌልን እየፈተፈተ የነበረውን መብል አስቦት እስኪ የትላንትናውን መግለጽ ስለማልች ማለት ነው። ስለዚህ አራቱንም ቀን ቆንጆ ጉባኤ የነበረ እያስባለ ደስ ብሎናል። ማላላችሁም አንቷችኋል፣ ግን ጎበዞች ናቸው። በእውነት እስካሁን ቆይታቸው ደስተኛ ሆናቸው። በጣም ይቅርታ ከሚጠየቀው አንዱ ግን ይህ ሰፈር ነው። መብራቱን እስካሁን ድረስ አቁመን ነው፣ በጨለማ ነፍሱን አስቀምጠን ነው። እናንተ ጋር እስካሁን ያመሸ ነው። ለሰፈሩ ምስጋና ጊዜ አመስግኑት። ባላችሁበት ያዝናች የኖራቸው ዛሬ ደግሞ ብድሱ ያደረሰው ድንኳን ጠሉ በደንብ ነው ህዝቡን ያስተዳድሩ ሰው ቅርብ ላይ ባለ ቦታ ቤተክርስቲያኑ ተጠቃሚ ስለሆነ ማለት ነው። ስለዚህ ወዳን ያለን ፈቃድ ሆኖ እንግዲህ የዛሬው ደግሞ በሰላም ከደረሰን በአንድም በሌላም የአንዱ ካህን ደግሞ ያዘጋጀ ሊሆን ይችላል። እዛ ጉዳያችንን እናካሄዳለን ማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ይመስገን። እንግዲህ ዛሬ አውቆ ቀብሎች ተሻገረች ህሌናችን ለጸሎት ተሰብስ አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በነገራችን ላይ ካህናት ምስኪ ለካህናት ማን ደዚ ምስ ነው የዚህ በጣም ምስጋና ነገር አይደለም። ጉባኤው መደገፍ ነው። ጉባኤው ያስፈልጋል ቀጥሎበት ማለት ነው። እናንተ አሁን ነው ዛሬ የመጣችሁ። አሁንም ከአስራአንድ ሰዓት በኋላ 12 ሰዓት ላይ እነሱ ትናንትና 4 ሰዓት ተኩል ላይ የገቡ ቀን ደግሞ ወዜማ ቆሙ። ከዛ 4 ሰዓት ተኩል ሌሊቱን አለው ሲያገለግሉ ነው። ከዚያ ታወቀች ነው አቀፈው። እንደገና አሁን ደግሞ ጉባኤው ላይ ታድሞ መስማት ማለት ቀላል ነገር አይደለምና እንዲሁም ሊቀዲያቆኑ ዚጋ የወጣ እንቅልፍ እስከሚመጣው ድረስ በትዕግስት ነው። እስኪ ለካህናት አንድ ጊዜ ሞራል ሰው ሌላችን ተንሳስብ አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቅዱስ ቦታ እንደተሰበሰበን በኢየሩሳሌም ስማዊ ሰብስበን በተወቃውን በተሳሰረን በአማኑኤል ስም ይቅር በለን። ጻድቃንን በገዳም ሰማዕታት ይበለን። ሐዋርያትን በአጽናፈ መላእክትን በጥራርን ያጸና እኛንም በጾም በምግባር በሃይማኖት አጽና። የተጀመረውን ጻለ ፍጻሜ ያርቃል። የታለመችን ፈውስልን። የታሰሩትን አስፍቶልን። የተሰደዱትን በሰላም ወደ አገራቸው መልስልን። የሞቱትን በማብራትን የሳቁመን የቋ ተገባቡረልን። ለሀገራችን ሰላሙን፣ ጤናውን፣ ብልጽግናውን አድልልን። አጽራረ ቤተክርስቲያንን ታገሱ ተመለሱ በልን። ቅዱስ ልጅ እንዳስተማረ እንዲመጣሃለን
ባማላጅነቷ ከፍትላላችሁ